ኢትዮጵያ የ13 ወር ጸጋ ባለቤት ናት። ይህም ከሌሎች የዓለም ሀገራት ልዩ ያደርጋታል። ኢትዮጵያን ልዩ የሚያደርጋትን የዘመን አቆጣጠር ስንመለከት ከመስከረም እስከ ነሐሴ ያሉ ወራቶች በ30 ቀናት የተከፈሉና ኢትዮጵያዊ ስምና ስያሜ ያሏቸው። ጳጉሜ ወር ግን በየዓመቱ 5 ቀናትን ስትይዝ በአራት ዓመት አንዴ 6 ቀንና በ600 ዓመት አንዴ ደግሞ 7 እንደምትሆን የዘመን አቆጣጠር ሂደቶች ያሳያሉ። ኢትዮጵያ ከሌሎች የዓለም ሀገራት በተለየ መልኩ በራሷ ስያሜ የምትሄድና ለእያንዳንዱም ስያሜ ማስረጃና ምክንያት ያላት ሀገር ናት። በኢትዮጵያ ዘመን አቆጣጠር ዓመታት ሁሉ በአራት መደባት ይዞራሉ። እነሱም ስለ ሐዋርያት ስሞች ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስና ዘመነ ዮሐንስ ይባላሉ። በዚህም ሀገራችን ኢትዮጵያ የ13 ወር ጸጋ ባለቤት እንድትባል አስችሏታል። ስለሆነም የኢትዮጵያን የዘመን አቆጣጠር ለየት ከሚያደርጉት ጉዳዮች አንዱ የጳጉሜ ወር ስላለች መሆኑን የሃይማኖት አባቶች ያስረዳሉ። ከክርስቶስ ልደት በፊት ክርስቶስ ባረገ በ27-28ኛው ዓመት እንደዚህ ነው። የበዓላት አዋዋል አሁን ለምሳሌ ትንሣኤ ሰኞም ማክሰኞም ሐሙስም ሮብም ይውል ነበር። ይሄ የዘመን አቆጣጠር ሳይገለጽለት በፊት ቅዱስ ዲሜጥሮስ ይሄ እነኚህ በዓላቶች እንዳይወጡ እንዳይወርዱ ከእሁድ እንዳያልፉ ይጸልይ ነበረ። ትንሣኤና ደብረ ዘይት ሆሳዕና ሐሙስ እንደ ቤተ ክርስቲያን እንደ ማን ነው እርገት ከሐሙስ አይወጡም አይደለም? እንደ ቤተ ክርስቲያናችን አቆጣጠር ይህን ሊል የደነገገው ቅዱስ ዲሜጥሮስ በመንፈስ ቅዱስ ተገልጾለት ነው። የጳጉሜ ወር ሰፊ ሃይማኖታዊ ምስጢርና ትርጓሜ እንዳላት የሃይማኖት መምህሩ መጋቢ ሐዲስ ዶክተር ሮዳስ ታደሰ ይናገራሉ። ጳጉሜን በጣም ሰፊ ምስጢር ያለው ብዙ ነገሮች በውስጡ የሚከናወኑበት ነው። ለምሳሌ ጳጉሜን 5ና ልደተ ክርስቶስ ሁልጊዜ የሚመጋገቡ የሚነጻጸሩ ናቸው። ምን ያገናኛቸዋል? ያ ታህሳስ 29 የጳጉሜን 5 ቢባል ይገናኛሉ። ልክ ጳጉሜን 5 በዋልሽ ልደተ ክርስቶስ ይውላል እና የምታዟዙር ናት። ለምሳሌ እሁድ የዋለውን ሰኞ፣ ሰኞ የዋለውን ማክሰኞ የምታመጣ ጳጉሜን 5 ትባላለች። ያኛዋ ጳጉሜን 6 ናት። እሷ ደግሞ 1 ዓመት 365 ዕለት ከ15 ኬክሮስ ያልናት ናት። 6 ሰዓት ማለት ነው። በሁለት ዓመት 12 ሰዓት ይሆናል። ያው በአራት ዓመት 24 ሰዓት ይሆናል። ይህም በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ ላይ የምትውለው ማለት ነው። ኢትዮጵያውያን ይችን የጳጉሜ ወር የምሕረትና ወደ አዲስ ዓመት መሸጋገሪያና መግቢያ የተስፋ ወር ነች በማለት ይጠሯታል። እናም አዲስ ዓመትን ስናከብር የተቸገሩትን፣ ወላጅ አልባ የሆኑትን፣ የተፈናቀሉትን በማገዝ መሆን እንዳለበትም ተመላክቷል። እለትን አሳልፎ ሰዓታትን አሳልፎ ወደ እለት፣ እለታትን አሳልፎ ወደ ዘመን፣ ዘመንን አሳልፎ ደግሞ ወደ ዘመን የሚያሸጋግረን አምላክ ዝም ብሎ ዘመን በመቁጠር ሳይሆን በተለይ በዚህ ባለንበት ወቅት የሰው ልጆች ምን ማድረግ አለባቸው ላልሽ ጥያቄ የሰው ልጆች ለሰው ልጆች ሩህሩህ መሆን አለባቸው፣ ቸር መሆን አለባቸው፣ ደግ መሆን አለባቸው፣ መተዛዘን አለባቸው፣ የራበውን ማብላት አለባቸው፣ የተጠማውን ማጠጣት አለባቸው፣ የተቸገረውን መርዳት አለባቸው፣ ስደተኛውን ማቀፍ አለባቸው፣ መከፋፈል የለባቸውም፣ መገዳደል መቆም አለበት። የጳጉሜ ወር ወደ አዲስ ዓመት መሸጋገሪያ እንደመሆኗ መጠን መጪው አዲሱ ዓመት የሰላም የበረከትና የእድገት ይሆን ዘንድ ምእመናን በጸሎት የሚተጉበት ጭምር ናት።